ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ላይዋ ስትታይ ሰላምና ውብ የምትመስለው ኢትዮጵያችን ሰማይ ስር ከባባሪ ሲቃደም ጾቻውንም የተሰሙ ነው ጠቅላይ ሚኒስትር አብይ አህመድም ኮዳ አሜሪካ ከባድ ማስተንገቂያ አዘል መልእክት ተልኮላቸዋል በፍጥነት የተባላችሁትን ተናድርጉ ካልሆነ ግን ግን አደገኛ ሰይፍ ነው ኮዳ አሜሪካ የተመዘዘው ከቦረና ሰማይ ስር የተሰማው የብዙዎች ልብ እየሰበረ ነው ከቦረና አሁን መጥፎ ዜና የተሰማ ነው ልጆቻቸው ሲራቡ ማየት ከብዷቸው ራሳቸውን ሰቅለው እንዲሁም የተቆፈረ ውሃ ውስጥ ገብቶ የሞት ሰዎች አሉ ተብሏል የብዙዎችን ልብ የሰበረ አሳዛኝ ነገር ነው ከኦሮሚያ ምድር ከቦረና ሰማይ ስር የተሰማው በኦሮሚያ ክልል ቦረና ዞን በተከስተ ድርቅ በመጠለያ ጣቢያ ውስጥ የተጠለሉ ተፈናቂዮች በቂና ፍትሀዊ የእርዳታ ክፍፍል ባለመኖሩ በከፍተኛ ችግር ውስጥ መሆናቸውንም አሁን ላይ እየተናገሩ ነው በሌላ በኩል ታዲያ ጠቅላይ ሚኒስትር አብይ አህመድ መንግስት መቀመጫውን አሜሪካ ያደረገ ግዙፍ ተቋም ማስጠንቀቂያ ያዘል መልእክት ልኳል አለም አቀፉ የጋዜጠኞች መብት ጥበቃ ተሟጋች ኮሚቴ ሲፒጄ በኢትዮጵያ የፖለቲካዊ ውጥረት በሚከሰትበት ጊዜ ከህግ ውጭ ጋዜጠኞችን ማሰር እንዲቆምነ ነው በተጨማሪም የጸጥታ ኃይሎች በጋዜጠኞች ላይ ፈጽመውታል የተባሉ ጥቃቶችንም እንዲመረምሩ የኢትዮጵያ ባለስልጣናትን በይፋ ጠይቋል ተብሏል ውድ የአንድ አፍታ ሚዲያ ተከታታዮች ቤቶቻችን የአክብሮ ሰላምታችን ረስ እያልን በዚህ ጥንቅራችን ከላይ ያነሳሳናቸውን መረጃዎች በጥልቀት የምንነግራችሁናል አብራችን ሆኖ መልካም ቆይታ ከቦረናው አህዱ ስንል ከቦረና አሁንም መጥፎ ዜና እየተሰማ ነው በኦሮሚያ ክልል ቦረና ዞን በተከስተ ድርቅ በመጠለያ ጣቢያ ውስጥ የተጠለሉ ተፈናቂዮችም በቂና ፍትሐዊ የእርዳታ ክፍፍል ባለመኖሩ በከፍተኛ ችግር ውስጥ መሆናቸውን እየተናገሩ ነው ልጆቻቸው ሲራቡ ማየት ከብዷቸው ራሳቸውን ሰቅለው እንዲሁም የተቆፈረ ውሃ ውስጥ ገብቶ የሞት ሰዎች እንዳሉ እየተነገረ ነው ገልመጉሌ የተባለ ድርግ ተጎጂ ሰው ፍትሐዊ ስላልሆነው እርዳታ ሲናገር እኛ ይላል እኛ ልመና አናውቅም ነበር ውሃ ለሚጠይቀን ወተትን የምንሰጠው ሲቸግረን ወይ ፍየል ወይ ከብት አውጥተን እንሸጣለን። አሁን ግን በድርቁ ሁሉም ከብቶቻችንን አተናል እየተደረገልን ያለው ድጋፍ ካቆመ ወይንም ከቀነሰ መሞታችን ነው በማለት ነው ለአዲስ ስታንዳርድ ሚዲያ የተናገረው ገልመጉሌ ከዲሪ ወረዳ ተፈናቅሎ በዱብሉቅ መጠለያ ጣቢያ ከተጠለለ አንድ ዓመት እንደሞላ ይናገራል በመጠለያ ውስጥ ያለው መሰረተይ ሰበ እርዳታ ችግር ከመክፋ ቱ የተነሳ የልጆቻቸውን ፍላጎት ማሟላት ባለመቻላቸው ራሳቸውን ያጠፉ በርካታ ሰዎች መኖራቸውን ይገልጻል ገልመጉሌ መጉሌ ሲናገር በድርቁ በርካታ ከብቶቻቸውን በማጣታቸውና ልጆቻቸው ሲራቡ ማየት ከብዷቸው ራሳቸውን ሰቅለው እንዲሁም የተቆፈረው ውስጥ ገብቶ የሞት ሰዎች አሉ ሲል ስለ ድርቁ አስከፊነት ተናግሯል በመጠለያ ውስጥም ለአንድ አባወራ የሚሰጠው እርዳታም እስከ አስር ጣሳ ዱቄት ነው ይላል እየተደረገ ያለው እርዳታ በቂ ባለመሆኑ በእድሜ የገፉ ሰዎችና ህጻናት እየተጎዱ እንደሆነ ተዘግቧል መንግስት በተለይ ለአዛውንቶች ለልጆችና ለተማሪዎች የተለየ ትኩረት ሰጥቶ እንዲረዳ ተጎጆዎቹ ጥሪያቸውንም አቅርበዋል ለተከታታይ አምስት ዓመታት በኦሮሚያ ክልል ቦረና ዞን ላይ ድርቅ ሳቢያ ሁሉ ምከብቶቻቸውና ንብረቶቻቸውን ያጦት የዱብሉ ቆረዳ አርብቶ አደሮች ከወረዳው የተለያዩ አስራ ሶስት ቀበሎች በመፈናቀል በዱብሉ ከተማ ተጠልለው መኖር ከጀመሩ ከአንድ ዓመት በላይ ሆኗቸዋል የተባለው ከ9000 በላይ አባውራ ከ ሺ በላይ ተፈናቂዎችን የያዘው የድብሉቅ መጠለያ ካለው ተፈናቂዎች ብዛት የተነሳ እየተደረገ ያለው ድጋፍ በቂ ባለመሆኑ ተፈናቂዎቹና የወረዳው አስተዳደር ኃላፊ ለአዲስ ስታንዳርድ ተናግረዋል ከሰዎች ብዛት የተነሳ የሚላክላቸውን እርዳታ ለሁሉም ተፈናቂዎች ማድረስ ፈተና ሆኖብናል ይላሉ የአካባቢው ኃላፊዎች ቃላቸውን ሲሰጡ ከድብሉቅ ወረዳ በ36 ኪሎ ሜትር ርቀት ላይ ከምትገኘው ከቦኮ ሳ ቀበሌ የተፈናቀሉ አዴ አሬሮ በመጠለያ ውስጥ መኖር ከጀመሮ አስር ወራት እንዳለፉ ጠቅሰው በድርቁ ሳቢያ ሁሉም ከብቶቻቸው ከሞታቸው በፊትም የሰው እጃ የተናና ነበር ከብቶቻችን ከእኛም አልፎ ለሌላው ይተርፉ ነበር አሁን ግን ሁሉንም ማተን የሚቆነጠርልን እንዱቄት ጠባቂ ሆነናል ሲሉ ለአዲስ ስታንዳርድ ተናግረዋል ምግባችንንም ሆነ የሚያስፈልጉንን ነገሮች ሁሉ የምናገኘው ከከብቶቻችን የሚለት አዴ አሬሮ አሁን ግን ይህ ሁሉ ታሪክ ሆኖ ቀርቷል ይላሉ ማረንን መብላት የሚያስፈልገንን መሰረታዊ ነገሮች ማግኘት ቀርቶ በቀና እንዴ እንኳን መመገብ የማንችልበት ሁኔታ ላይ ነን በማለት ይናገራሉ ሌላኛዋ የመጠለያ ነዋሪ የሆኑት አንዲት እናት ደግሞ በመጠለያ ውስጥ ፍትሀዊ የሆነ የእርዳታ ምግቦች ክፍፍል የለም በተለይ እንደኛ አዲስ ለመጡና በቡድን ላልተደራጁ ተፈናቂዎች ምንም አይሰጥም ስንሄድ ጠብቅ ይሉናል ስንጠብቅ ሲመሽ በቃ ነገ ተመለሱ ይሉናል ስንመለስ ደግሞ በቡድን ይሰጣል እኛ ምንም ሳናገኝ እርዳታ በመጣ ቁጥር ደጋግሞ የሚወስዱ አሉ ይላሉ እኛ ባዶ ባዶጃችን እንመለሳለን ያለንበት ችግር ተነግሮ የሚያልቅ አይደለም ልጆቻችን በራብ እየተጎዱብን ነው ሲሉ በምሬት በስፍራ ሁለት ተገኘው የአዲስ ስታንዳርድ ዘጋቢ ሲናገሩ ነው የብዙዎችን ልብ የሰበረ ነገር የተደመጠው የታመሙ ሰዎች ለህክምና ሲሄዱ መድኃኒት እዚህ ስለሌለ ከውጭ ግዙ እንደሚባሉ ሌላኛው የረሃብ ተጎጄ አቶ ውሴን ሻኔ ይናገራል እዚህ ያለው ህዝብ ወደ መጠለያ የገባው በችግር ምክንያት ነው የመዳኒት መግጃ ኬት ያመጣል ስለዚህ አማራጭ ስለሌለው ቤቱ ገብቶ ሞቱን መጠባበቅን ያለው አማራጭ በዚህ የተነሳ የሞት ሰዎች አሉ ይላሉ በረሃብ የሞቱ አዛውንቶች እንዳሉ ጠቅሰው ያለውን አስከፊ ሁኔታ አስቀምጠውታል የዱብሉ ቆረዳ አስተዳደር ኃላፊ ቀዲር አሊ ከላይ የተጠቀሱትን ችግሮች አምነው የሚከተሉን አስተያየትም ለሚዲያው ሰጥተዋል ተፈናቂዎች የመጠለያ ችግር አለባቸው የማደሪያ ቦታዎች ምቹ አይደሉም ቀን ሙቀት አለው ማታ ደግሞ ብርዱ ከባድ ነው ዝናብም ለህመም እየዳረጋቸው ነው የሰዎች ቁጥር በየቀኑ እየጨመረ በመሆኑ እየተደረገ ያለው የምግብ እርዳታ አነስተኛ ነው ሌላው የመድኃኒት አቅርቦት ችግር አለ ይላሉ ከተፈናቂዮቹ ብዛት አንጻር በቂ መጸዳጃ ቤትም የለም እንዲሁም በወረደው በሚገኙ ጣቢያዎች ውስጥም ውሃ የሚያደርስ ተሽከርካሪ ጥረት ስላለ በበቂ ሁኔታ ውሃ ማድረስ አልተቻለም ብለዋል በእንቅርት ላይ ጆሮ ደግፍ እንዲሉት ታዲያ ለአምስት ዓመታት በቡረና ምድር ላይ ሳይዘንብ የቆየው ዝናብ ከሶስት ሳምንት በፊት ምሪቱን እያራሳት ቢገኝም ነገር ግን ሌላ ተጨማሪ ተጽዕኖ እያስከተለ ይገኛል ተብሏል የወረዱ ኃላፊ አብዱልቀዲር አሊ እንደሚሉት ከሆነ ተፈናቂዎቹ ለመጠለያነት እየጠቀሙበት ያለው የፕላስቲክ ሸራ አብዛኛው የተቀደደ በመሆኑ የሚዘንበው ዝናብ ተፈናቂዎቹን እያራሰ ለብርድና ለተለያዩ መሞች ይዳረጋቸው ይገኛል ብለዋል ጎርፍ በመጠለያቸው ውስጥ በመግባቶ በእርዳታ የተሰጣቸው ምግብ እያበላሸ ተደርጎባቸው እንደሚገኝ አየይዘው ገልጸዋል ቦረና ምድር ላይ እጅግ አሰቃቂ ነገር ነው የተሰማ ያለው በመጠለያ ጣቢያ ውስጥም በተኛው ውሃ ሳቢያ ያየው ባና የኩሌራ በሽታ የነሳል የሚል ስጋትም አለ በዚህ ሰሞን ብዙ ሰዎች ላይ ሳል እየተስተዋለ እንደሚገኝ ምን የተገለጸው የውሃ ማከሚያ መድኃኒትና አጎበር ባስ መዘጋጀት አለበት በማለትም ጥሪ ያቀረቡት አስተዳዳሪው አብዱል ቀዲር እስካሁን የተላከላቸው የውሃ ማከሚያ መድኃኒት መኖሩን ገልጸው ነገር ግን በቂ አይደለም ሲሉ ተናግረዋል የቦረና ዞን ችግር ከጊዜ ወደ ጊዜ ከድጡ ወደ ማጦ እየሄደ ነው የአንድ ሰሞን ሆይ ሆይታውን ለአካባቢው አይጠቅምም ይህን ችግር ከስር መሰረቱ ለመፍታትም መንግስትና የኢትዮጵያ ህዝብ ሊረባረብ ይገባል የኦሮሚያ ክልል ርዕሰ መስተዳድራቶች መልስ አብዲሳም ከወራት በፊት እዚያው ቦረና ላይ ተገኝተው ለህዝባችን ደርሰነት አለ ካሉ በኋላ ከዚህ በኋላ ለቦረና ህዝብ በሚል የሚሰበሰብ ብር እንዲቆምም የኦሮሚያ ክልላዊ መንግስት ማገዱ ይታወቃል አሁን ላይ ግን ከወደ ቦረና የሚሰማው ነገር ገና እንደ አዲስ ያገረሸ ነው የክልሉ መንግስት የፌዴራል መንግስትን ጨምሮ እንደ አጠቃላይ የኢትዮጵያ ህዝብን በአለም አቀፉ ማህበረሰብ ዘንድ ክፉኛ የሚያጠለሽ እየሆነ ነው አለም አቀፍ ተራዶ ድርጅቶችም ኃላፊነታቸውን አሁን ከሚያደርጉት በላቀ ሁኔታ መወጣት አለባቸው እየተባለ ነው ከቦረነ የሲቃ ድምፅ ወጣ ስንል ጠቅላይ ሚኒስትር አብይ አምር ለይመሩት መንግስት አለም አቀፉ ተቋም በፍጥነት ይቁም ሲል ያስተላለፈውን ማስጠንቀቂያ መልእክት እናገኛለን አለም አቀፉ የጋዜጠኞች መብት ጥበቃ ተሟጋች ኮሚቴ ሲፒጄ በኢትዮጵያ የፖለቲካ ውጥረት በሚከሰትበት ጊዜ ከህግ ውጭ ጋዜጠኞችን ማሰር እንዲቆም ጠይቋል በተጨማሪም የጸጥታ ኃይሎች በጋዜጠኞች ላይ ፈጽመውታል የተባለ ጥቃቶችም እንዲመረመሩ የኢትዮጵያ ባለስልጣናትን ጠይቋል ኢትዮጵያ ውስጥ በቅርብ የተከሰቀሰውን ተቃውሞ ተከትሎ ቢያንስ ስምንት ጋዜጠኞች መታሰራቸውን ያስታወቀው አለም አቀፉ የጋዜጠኞች መብት ጥበቃ ተሟጋች ኮሚቴ ACPJ በሀገሪቱ ፖለቲካ ውጥረት በሚከሰትበት ጊዜ ከጉጪ ጋዜጠኞችን ማሰር እንዲቆምም ሲል አሳስቧል ከመጋቢት አምስት እስከ ሚያዝያ አምስት ቀን 2015 ዓ ም ድረስ ባሉት 11 ቀናት ውስጥም የደህንነት ሰራተኞች አዲስ አበባ ውስጥ ስድስት እንዲሁም በአማራ ክልል በኦሮሚያ ደግሞ ሁለት ጋዜጠኞችን በቁጥጥር ስራ ውለዋልን የተባለው በተጨማሪም በሁለቱ ላይ ድብደባ እንደተፈጸመባቸው ሲፒጄ በወጣው መግለጫው ላይ አመላክቷል በአሁኑ ወቅትም በእስር ላይ የሚገኙ የአማራ ሚዲያ ማዕከል ዋና አዘጋጅ አባይ ዘውዶ የአራት ኪሎ ሚዲያ አዘጋጅ ዳዊት በጋሻው የኢትዮ ሰላም አዘጋጅ ቴድሮስ አስፋው የእኛ ሚዲያ ሪፖርተር ገነት አስማማው የነገረ ወልቀየት ሚዲያ አዘጋጅ አሰፋዳን እና የኢትዮ ንቃት መስራችና አዘጋጅ መስከረም አብራ ናቸው በተያያዘም የኢትዮጵያ ሰብዊ መብቶች ኮሚሽን ኢሰመኮ በመገናኛ ብዙሀን አማካኝነት ተፈጽሟል በተባለ ወንጀል የተጠረጠሩ ታሳሪዎችን በሙሉ ያለምንም ቅድመ ሁኔታ ከስር እንዲለቀቁ ሲል ጠይቋል ይሰመኮ ይህንን ማሳሰቢያ የሰጠ የመገናኛ ብዙሀን ባለሙያዎቹ የማህበረሰብ አንቂዎች እንዲሁም የፖለቲካ ፓርቲ መሪዎች ና አባላትን ኢላማ በማድረግ የተፈጸመ ያለ እስርና ወከባን አስመልክቶ መያዝያ ሰባት ቀን በወጦ መግለጫ ነው በእነዚህ አካላት ላይ የተፈጸመ ያለው እስርና ወከባ በእጅጉ አሳሳቢ መሆኑን የገለጸው ኮሚሽኑ በአንድ ወር ጊዜ ውስጥ ብቻ ስምንት ጋዜጠኞችና አንድ የማህበረሰብ አንቂ ለእስር መዳረጋቸው መግለጫው ላይ ያስተውቋል በተመሳሳይ በትላንት ኖርት የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር የሰሞኑን የጋዜጠኞች ስር ተቆሞ መግለጫ ወጥቷል ማህበሩ በመግለጫው ላይ ጋዜጠኞች ያለ ፍርድ ቤት ማዘጃ እየታሰሩ እየታፈኑና ቤታቸውና ቢሮአቸው እየተበረበረ መሆኑ ባለሙያዎቹ ስራቸውን በነፃነት እንዳይሰሩ የፕሬስ ምዳሩ የበለጠ እንዲጠብ እያደረገ ነው ሲል በመግለጫው ላይ አመላክቷል አሁን ላይ የእስር ማዘጃ የሚባለው ነገር በኢትዮጵያ ላይ ድምጥ ማጡን አሊያም ደግሞ የሚ ሰማው አቷል እየተባለ ነው ነገሮች ይበልጥ ክፍት ይሆናሉ ሲባል አሁን ላይ እየጠበው መምጣታቸው ደግሞ ጠቅላይ ሚኒስትር አብይ አህመድ ሲመጡ የገቡትን ቃል ና አሁን ላይም ብልጽግና ፓርቲ የሚመራበት ብሎም ደግሞ አለም አቀፉ ማህበረሰብ በኢትዮጵያ ላይ ያሉ አመለካከት ሌላ ቅርጽና መልክ እንዲይዝ እያደረገው በመሆኑ መንግስት በፍጥነት ነገሮች ሊያርም ይገባል እየተባለ ነው አንድ ነን ሰላማችሁ ይብዛ አገራችን ኢትዮጵያ ንክፎች ስራ የሰውርልን